بقويار قرتين ميكايل يخف تايم سلالين ميكايل بلش هايبون حل عبدك وصدقه كليت النزين عبات يهون ميكايل دمان إلي بنا ميكايل إلي بنا لكف شفيره نبيتو وصدقه يا I'm a little kid,
I'm
I'm gonna
ፍቅርሽ የልደታ ማርያም ሸገር ላይ ያለሽ አለው በልቤ ፍቅርሽ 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 የበረታ ገንዘቡ ፍቅርሽ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ ማይተብክን አደራ እንዳትፈራ ማይተብክን አደራ እንዳትፈራ ማይተብክን አደራ እንዳትፈራ ማይተብክን አደራ እንዳትፈራ የልጅታ አምላክ እንዳትፈራ ሰይፍ እንዳትፈራ እንዳትፈራ አለከኛ ጋራ እንዳትፈራ ሰይፍ እንዳትፈራ እንዳትፈራ የጣን ቂርቆስ አምላክ እንዳትፈራ ሰይፍ እንዳትፈራ አለከኛ ጋራ እግዚአብሔር ይስጥልን እየሰጣችሁ እግዚአብሔር ይስጥልን እየሰጣችሁ ተገደሉ በግፍ ተገደሉ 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 በግፍ ተገደሉ ተገደሉ በግፍ ተገደሉ ተገደሉ ማይተም ስላሰሩ ተገደሉ ማይተም ስላሰሩ ተገደሉ ማርያምን ስላሉ ተገደሉ ማርያምን ስላሉ ዝማትም ሰምታ ዝማትል 500 ብር እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይስጥልን የታመመችዋን እህታችን ለማሳከም ነው የታመመችዋን እህታችን እየሰጣችሁ ለታመመችሁ እህታችን እየሰጣችሁ አካውንት እየጻፋችሁ አካውንት ዴቭ አካውንት እየጻፍኩ ዴቭ አካውንት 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 ጻፍ ዘለቁ ጣፍ ያበሩ አሁን 20 ሺህ ብር ይመጣል እንግዲህ ታኛኔ ዘለቁ
አታሳፍሩንም እታችን ለማሳከሚያ ነው ሰይ የታሌታ እየጻፋችሁ እመብራን ትስጥልን በጣም ነው እናመሰግነው እግዚአብሔር ይስጥልን እግዚአብሔር ይስጥልን እኔ አይደክመኝ ምጽፋለሁ እግዚአብሔር ይስጥልን ያው እሺ ይስጥልን በጣም ናይ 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 የት ነው የምትሄጁ ናይ ግቢ አረ ናይ ግቢ ሸጋምላክ ናይ ግቢ ምንም ልንደርስብህ አንቻልንም ሰባበርከው ያያ በቃ ዝም ብለ 3 ሚሊዮኑ በኔ ስም ነው በል ዝም ብለ አልፏል ባይኖር ጥሩ ነበር ምን ያህል ደረስን እስቲ ምን ያህል ካልተገባና አፕዴት እናርጋቸውና ካሪዋን እንምላ ለምጣ ብሩኬ እዚህ እንደምራይ ብሩክ እንዴ ስታጭ አይ ነው ከዛ ጋር ከዛ ኦኬ ነው አይ ብሩኬ ማለት ቸክ አይ እግዚአብሔር ይስጥልኝ ብሩኬ ስላደረጋችሁት ነገር ሁሉ ስላደረጋችሁ ስለማታደርጉት ነገር ይሄው አሁንም 2000 ብር ይሄው 2000 ብር እግዚአብሔር ይስጥልኝ ስም አልተጠቀሰም ስም አልተጠቀሰም ይሁን ግን ያው በብሩክ ነው ስም ካልተጠቀሰ ነው ነው ስም ካልተጠቀሰ በማማዝናሽ ስም ነው ስም ካልተጠቀሰ በማማዝናሽ ስም ነው እንደዛ ነው እኔ እስካሁን የሂሳብ ስራ አሰራ ነበር ስለዚህ አዘጋጉን እንድታሳምሩልኝ ፈልጋለሁ አሁን ይቀጥላል ከዛሬ በኋላ እንመለሳለን ከዛ በኋላ መጀመሪያ ሂሳቡን እናሳውቃቸዋለን እስከዛ ሂሳብ እስኪሰራ ድረስ ዝማሬ ማችን እዛብይ ካል መግባት ይጋባል ጀሬ ሳመርልን ደስ ብሎናል እኛም እንግዲህ በተለያዩ ካምፕስ ገ ነው ያደር ነው ሚሊኒየም ፕሮግራም ነበር እዚህም ሆነን እንዲሆን ነው ከሃይማኖት የሚበልጥ ጉዳይ ስለሌለ ነው እነዚህ ሰዎች በሃይማኖታቸው ምክንያት ነው ያለ መከራ እየደረሰባቸው ያሉት ስለዚህ ለኛ ምንነቃበት ጥሩ ምርጫ ነው ጥሩ ጊዜ ነው ምንነቃበት ራሳችን የምናይበት ጥሩ ጊዜ ነው በኦርቶዶክሳዊ ማንነታችን ላይ ምን እየደረሰ እንዳለ ምናይበት ነው ምን አቀደው እየሰሩ እንደሆነ ሌሎች ቤተመቶች እያየን ነውና እኛም ደግሞ እንዲያሉ ነገሮችን አስፈተን ከፍ ባለ ደረጃ ደግሞ እንድንሰራቸው ተስፋ አድርጋለሁ በመላው ዓለም ያላችሁ ይሄንን የበረከት አገልግሎት እየተሳተፋችሁላችሁ ጉልበታችንም ሁሉ ነገራችንም ቤታችን ናት በረከትን ታደልልን አሜን በዚያው አጋጣሚ የእውነት ምን እናመሰግን ብዙዎቹ ስማቸውን መጥራት ስለማንችል ነው እግዚአብሔር ምስክሬ ነው በጣም ይሄ ጉባኤ እንዲሆን ነፍስ ዘርተው ብዙ ነገር ያደረጉ እናቶች አባቶች እህቶች ወንድሞች አሉና ቀደም ለዛ ነው በቲክቶክ መንደር ደግሞ የፍቅር እስከ ቀራኒው ማህበርን
እንዲሁም የወጣትነትና ክርስትና ማህበረን እጅግ አድርገና መሰግናለን። ሄሎ ዘኪዬ እንዴት ነህ? ስለው ገና ለገና ለምን እንደተጠራ አውቆና ተገብቶት የኡነት ተገብቶ ገብቶትኝ ወንድም ይመጣለው ዚየው ከኛ ጋር ያደረውና እኔ ለአንድ ሰዓት ብቻ ናና ተመለሳለህ ብየው ነበር ያያ ግን ይሄው በዚህ ሰዓት በዚህ ለሊት ከኛ ጋር ያለውና ዘኪ ክብሪ ግባ መድረን ያለው ለጋሚ ወንድማችን ዘማሪ በሱ ፍቃድም ዘማሪ ሮቤልም ከኛ ጋር ናቸውና በጣራ ብዙዎቻችሁን መጥራት ስለማልቱ ምክንያቱም ከመጀመሪያው ጀምሮ ብዙ ነገር ብዙ ዋጋ የከፈላችሁ ልጆች አላችሁና ዋጋ የሚሰጥ መድኃኒዓለም ብቻ ነውና ዋጋችሁን አስቀርባችሁ የደብረ ጉስቋም በጎ አድራጎት ማህበር ደግሞ ያው የምንበላውን የራቱን የሚጠጣውን እንደዚሁም ደግሞ የስቱዲዮአቸውን ደግሞ በነጻ ፈቅደው ወደው ያደረጉልንና በነጻ ባጎደልኩ ደግሞ መድኃኒዓለም ይምላበት ማምላክ ይምላበት አመሰግናለሁ። እሺ በመጨረሻ ያው እንግዲህ ዴቪዬ ወንድማችን እግዚአብሔር አምላክ ይስጥልን እኔ ጌታ በጣም ምንኮራብ ምንወድ ወንድማችን ነህ። ይሄን ያልሳት ሁላችን سنፈራረቅ سنቀመጥ سنነሳ ዋስን ጠጣ አንተ እዚህ ቁጭ ብለህ ነውና ይሄን ሁሉ ሰዓት ቆየው እግዚአብሔር አምላክ ፍጻሜን ያሳምርልህ። በጣም ነው ዴቪዬ አንድ ለዴቭ አፈርሶ ከናን ወንድማችን መማር እንደዚሁም ቤተአብ ቀሲስ አባታችን ለቤተ ወንጌል ተስፍሽዬ ነው አባት ያደርገው ሁላችሁም ክበሩልን እግዚአብሔር ይስጥልን አባታችን በጸሎት ያሰናብቱናል ማለት ነው።
ያልኩሽ በልቤ የህይወት የምግብ የጀራ መሶቤ እንደ ትናንትናው ዛሬ በራሻ Yeah.